አሻም የተከበራችሁ አድማጮቻችን እንደምን ሰነበታችሁ? ይህ የቀዳሚ ጨዋታ የእንግዳ ዝግጅት ነው። እንግዳችን ከወራት በፊት ከአሜሪካ ወደ አዲስ አበባ በመጡበት ወቅት ላጭር ጊዜ አግኝተናቸው ወደ ድልበር ስቱዲዮ ጋብዘን ያጫወቱንን በተከታታይ እናቀርባለን። ያድማጮች ፍላጎት ይዞን የሳቸውን ጨዋታ በማዘግየታችን ከፍ ያለ ይቅርታን እንጠይቃለን። አማላጅም እናንተን እንድርክባችኋለን። አሁን እንሂን ጥቁር እንግዳ በስራቸው እናስተዋውቃችሁ። እንግዳችን የሥራ ዘመናቸውን ያሳለፉት በማስተማር ነው። በአዲስ አበባ ዩኒቨርሲቲ በፍልስፍና የትምህርት ክፍል ክፍሉን በማቋቋም በመምህርነት በኋላም ክፍሉን በመምራት ለ17 ዓመታት አገልግለዋል። በአሜሪካን ሀገር ዩኒቨርሲቲ ኦፍ ዴይተን በፍልስፍና መምህርነት ላለፉት 23 ዓመታት ሰርተዋል። በእነዚህ ዓመታት ውስጥ ባተኮሩበት የምርምርና የጥናት መስክ 6 ያህል መጽሐፍትን አሳትመዋል። በተለያዩ ጆርናሎች በርካታ የጥናት ጽሑፎችን አቅርበዋል። በኢትዮጵያ ወቅታዊ ጉዳዮች ላይ በተለያዩ ሚዲያዎች ሐሳባቸውን በጽሑፍ ከሚያቀርቡ ምሁራን አንዱ ናቸው። አሁን ደግሞ ጥቁር እንግዳችንን በስም እናስተዋውቃችሁ። ፕሮፌሰር መሳይ ከበደ ይባላሉ። የተማሩት በሊሴ ገብረ ማርያም በመሆኑ ገና በወጣትነታቸው በ1952 ወይም 53 ኮንጎ ከዘመተው የሰላም አስከባሪ ጦር ጋር በፈረንሳይኛ አስተርጓሚነት ዘምተዋል። በፈረንሳይ ሀገር በግሬኖብል ዩኒቨርሲቲ ፍልስፍና ትምህርታቸውን እስከ 3ኛ ዲግሪ ድረስ ተከታትለዋል። ፕሮፌሰር መሳይ ከበደን በድጋሚ ወደ አዲስ አበባ መጥተው ሰፋ ላለ ጊዜ እንድናገኛቸው እየተመኘን የዛሬው ዝግጅት በሁለት ክፍል እነሆ። ፕሮፌሰር ፍልስፍና እንደ ኢትዮጵያ ባሉ ሀገሮች ወይም ደግሞ በአፍሪካ ምን ፋይዳ አለው? ኢትዮጵያ ፍልስፍና ወይንም የአፍሪካ ፍልስፍና ይሄ ነው ሊባል ይችላል ወይ? ለፍልስፍና ለውቀት ኢትዮጵያ ይሄን አበርክታለች ማለት ይቻላል ወይ? እንግዲህ በቸስ እዚህ ላይ ብዙ ጽፈበታለው ብዙ እንትን ነውና እንግዲህ ይሄንንም ያደረኩት ለምሳሌ አሁን ተዚህሽ እንደሆነ እንግዲህ አታውቅ እንደሆነ አላውቅም፣ አንድ ካናዲያን ጀዙት ነበረ ፕሮፌሰር ሳምነር የሚባል እሳቸው አሁን የኢትዮጵያ ፍልስፍና ብለው የኢትዮጵያ ፍልስፍና ብለው አንድ 8 ነው 6 ቮሊዩም አውጥተዋል። እና የጻፉ ይያሉ። ከዛ በኋላ አንድ ጊዜ ዩኒቨርሲቲው ጥያቄ ተነሳ፣ ምንድነው የሰውዬ ዝም ብሎ ኢትዮጵያ ፍልስፍና ያለም ያወጣው? መጻፉ ዝም ብሎ መጻፍ አይደል፣ ግን ተገምግሞአል ወይ ባለሙያ አይተውታል ወይ ቢለም ዝም ብሎ ነው ሱም ያሳተመው እንትልና እስቲ ይሄ ነገር ይደረግ ብለው ለኔ ነገሩኝ። ዛ አካዳሚክ ኮሚሽንና እስቲ አንድ ነገር አድርግ አሉኝ። እኔ እንግዲህ የማውቀው ነገር አለ፣ ፕሮፌሰር ሳምነር ይጽፋል፣ ብዙ ይጽፋል፣ ግን ግዕዝ አቅም አማርኛም አይችልም እና እያስተረጎመ ነው። እና አለማየሁ ሞገስ ምናምን ነበረ የሚተረጉሙበት፣ ግን አንድ ቀን ስማቸውንም ጠቅሶ አያውቅም። እነዚህ ሰዎች አንዱም አካዳሚክ ኮሚሽኑ ያቀረበው ጥያቄ ነው፣ ኢትዮጵያኖችን እያሰራ ለምንድን ነው ስማቸውን የማይጠራው? ለምን እውቅና አይሰጣቸው ተብሎ ምናምን ተብሎ እና በዚህ እንዳለ እንግዲህ አንዱ ትልቁ ክርክር የተነሳው ይሄ ዘርዓ ያዕቆብ እንትን ነው። እና ዘርዓ ያዕቆብ እሱ እንደውም በጣም ወደ ራቅ ያለ መንገድ ሄዶ ዘመናዊ ፍልስፍና የጀመረው ኢትዮጵያ ውስጥ ነው፣ ዴካርት አይደለም የፈረንሳዩ ፈላስፋ ዴካርት አይደለም የሚለውን አውጣ ምንድን ነው የሚያወራው ብለን ሁላችን ተገረምን። ከየት አንጥሶት ነው? እንግዲህ መጽሐፉን አነበብኩ ምናምን ከእሱም ጋር እንደው ብዙ ጊዜ ስለምንጫወት አብረን ጠየቅኩት ምናምን አልኩ። ምንም እንደው አጥጋቢ ነገር አልሰጠኝም፣ ብቻ ዝም ብሎ ነው እንደው እንትን የሚለው እና እኔ እስቲ እኔ በኋላ ሌው አልኩና ራሴ እንግዲህ ዘርዓ ያዕቆብ የነበረበት ጊዜ ያኔ ንጉሱ ሶኒዮስ ጊዜ ነው። የፖርቱጌል ወታደሮች መጥተው ግራኝ መሐመድን እንትን ብለው የሄዱበት ጊዜ ነው እና እንግዲህ በደንብ ገባኝ ሁኔታው ምንድን ነው። ዘርዓ ያዕቆብ እንግዲህ ያው የኦርቶዶክስ ሃይማኖት ተከታይ ነበረ፣ ግን እነሱ ይዘው መጡ ጄዙዊት እናንትን እና ሁለት አይነት እምነት ሲመጣብሽ ይጋጫል ያኔ እና በሚጋጭበት ጊዜ እሱ እንግዲህ በራሱ አስቡ የራሱን አመለካከት ላይ ለመድረስ ሞከረ እና በዚህ ነው ያንን ፍልስፍና የጻፈው።
እና በቃ እግዚአብሔርም እኮ የኛ እግዚአብሔር አምናቀው አይደለም ጫለሶ እንደ አሪስቶተል አይነት ምናምን ነገር ነውና ግን ይሄ ያለ ነው ምክንያቱም ሰዎች የሚያድጉትም አሁን ሳሌ እንደ ግሪክን ስልጣኔ ስንወስድ ለምሳሌ ግሪክ እንደዚሁ ማታ አመለካከት የሚጋጭበት ተነበረ ሚሊተራኒን ራሱ በጣም ልውጥ የነበረበት ቦታ ነው እንግዲህ ወደ ኋላ መትቀዱ ዝም ብለሽ ያንን እንትንም ትዩ ብቸኛ ስትሆኚ እንትን ሳይል ብሳሩን አፍሪካ ሀገሮች ብዙ ጊዜ የሚባለው ወደ ኋላ መቀሩ ሲባል አይሶሌትድ ናቸው ከሳሃራ ዴዘርት ከሆነ ጀምሮ ወደ ታች የሚሄደው ሙሉ ቆሟል ምንም ባይገናኙምና ከሌላ ፍልስጤም ወሳይገናኙ ለብዙ አመት ኖሩና ያው ደርቀው ቀሩ በቃ ምንም እንትን ዘለና እና ይሄን ነው በደንብ የሚያስረዳው አዲስ አመለካከት መጣበትና ዝም ብሎ አልቀበልም ከመአለት እንደው እንትን ለማለት ሞከረና ከዚህ ስቲም ነው የምማረው ብሎ ያኛውንም የድሮውን ይዞ እንደው አንድ የሆነ እንደው ሲንተሲስ እንደ አጋይቶ አንገ ለማውጣት ሞከረና በዚህ ይገባኛል አልኩና በነገር ግን ዘመናዊ ፍልስፍና ኢትዮጵያ ውስጥ ነው የጀመረው የሚለው እሱ ምንም ቦታ የሌለው አመለካከት ነውና በሚለውና አሁን ብዙ ጊዜ ስናነብ ደግሞ ሌሎቹን በተለይ አሁን ኢንተሌክቹዋልስ ያኔ እነ ገብረት ባከዳኝ ምናምን ሰላም አንዳንድ ነገሮች አሉን እና ምንድነው ስራው አልተሰራም ለምሳሌ አሁን እኔ ያኔ መዝገበ ቃላት ስሰራ ብዙ መጥቀመው መዝገበ ቃላት ኪዳነ ወልድን መዝገበ ቃላት ነበር መጥቀሳቸው እሱ መጽሐፍ እንዳለ ፍልስፍና ነው አለቃ ኪዳነ ወልድ ክፍሌ እንዳለ ፍልስፍና ነው ከዛም በቃላት እንዴት እንደሚጫወቱ ያማርኛው ችሎታቸው የግስ ችሎታቸው ፍርፍርፍርፍርፍር አድርገው ሲያወጡት እና እዛ ጋር ነው ቁጭ ብሎ የሚለቅም ሰው ቢኖር ፍልስፍና ብዙ ነገር ያገኛል ብዙ ነገር ያገኛል ከዛ እኔ ልሰራው አልቻልኩም ተውኩት ያው ምናቱም ሀገር ውስጥ መሆን ያስፈልጋል ግን በዛ የተነሳ ነው እንጂ እና የኢትዮጵያ ፍልስፍና መቼስ መኖር አለበት ግን በእምቅ ነው ያለው ኢምፕሊሲት ነው ማውጣት ያስፈልጋል ለዚህ ደግሞ ብዙ የተማሩ ሰዎች ማፍራት ያስፈልጋል ኦርቶዶክስ ሃይማኖት ዝለ ብዙ መጫወት ነበረበት እንግዲህ ምን ያህል ቴዎሎጂ እንዳደጋ አላቅም የኦርቶዶክስ ሃይማኖት ምክንያቱም ፍልስፍናና ሃይማኖት በጣም ብዙ ጊዜ ተገናኙ ናቸውና ፍልስፍናን አይሽ አመክንያዊ ለማድረግ ነው በቃ ሲጠቃ በሳይንስ ሲጠቃ በምን ሲጠቃ ብዙ ጊዜ ፈላስፎች ገብተው ለማዳን ይሞክራሉ ሳይሆን ከሁሉ በላይ ትልቁ የጀርመን ፍልስፋ ካንት ምንድን ነው ያለው ሁለቱን በደንብ አገናዝቦ ሳይንስ እንግዲህ በመሰረቱ እግዚአብሔርን የማይቀበል ቁሳካላዊ አመለካከት ነው እና በሌላ በኩል ደግሞ ሰው ያምናልና ስለዚህ እምነተኛው እንዴት ነው ሳይንስን የሚቀበለው ጋጭበታል እና አንዳንዱ ማጋጨት የማይፈልግ ዝም ብሎ እሁድ እሁድ በክርስቲያን ነው በዛ ያምናል ከሰኞ እስከ ቅዳሜ እና እሱ በደንብ አጥንቶ እንትን ብሎ ዋናው የኔ አላማ አለ የሰውን የሳይንሳዊ ችሎታ መገደብ እና ለእምነት ቦታ መስጠት ነው አለ እና ያቀረበው ንድፈ ሐሳብ መቼስ ያው ባለመታወቀ ነው እና ይሄ ነው ዋናው ነገር እና ሃይማኖቱ ራሱ ያስፈልጋዋል ከቀኖና ወጥተው ዘመናዊ መሆን ከፈለጉ የግድ ከሳይንስ ጋራ መቀናጀትና መስማማት አለባቸው ይሄን ሊያደርግ የሚችለው ፍልስፍና ነው ግን እነሱ ዝም ብሎ ያን የድሮውን ደሞስ የፍልስፍና ተማሪዎችስ ግዕዝን በማወቅ ያንንስ በመመርመር ሊያግዙ አይችሉም ወይ? ግዕዝ መቼስ በግድ አስፈላጊ ነው። አሁን በቀምታ ስሰማዛ ባህር ዳር ጀምሯል አሉ ግዕዝ ማስተማር ባህር ዳር ዩኒቨርሲቲ ጀምሯል በጣም ነበር ታታዋቸው በጣም ደስ የሚል ነው በልምላቱም በጣም እንትን ነው ብዙ ችሎታ ያለው ቋንቋ ስለሆነ ለምን ነው የሆነው የሃይማኖት ቋንቋ ስለሆነ ይሄ ረቂቅ ነገር መናገር ይችላል አይ እና በቃ እና በዚህም ብዙ መጠቀም ይችላል አሁን ራሱ የኪዳነ ወልድ መዝገበ ቃላት እንደዚህ ነው በጣም ረቂቅ ቃሎች ብዙ አሉ እዛ ውስጥ እና በቀላሉ ከዛ ብዙ አይነት ፍልስፍናዊ የሆኑ እንትኖች ማውጣት ይችላልና ራሱ ለምሳሌ አሁን የፖለቲካው ስርዓትም አመክንያዊ ለመሆን ከፈለገ የግድ እንደ ፖለቲካል ፊሎሶፊ ያስፈልጋውና በዛ ደረጃ ማሰብና ለትምህርት ቤትና ለሙራን ለመንት ነው የሚሆን ማቅረብ አለበትና የሁሉ አይደረግም ብቻ ዝም ብሎ ያለውን እንት ለማለትና ፖለቲካን በሚመለከት የፖለቲካል ፊሎሶፊ ራሱ ስራው ይሄ ነው መንግስት ምንድነው እንግዲህኛ መንግስት ምንድነው ብለን ወደ ፈረንጁ መሮጥ የለብንም ለኛ መንግስት ምን ነበር የሚለው ነው መመለስ ያለበት እንግዲህ እሱ ነው ያን የኛ ፍልስፍና የሚሆነው ወደሚቀጥለው ጥያቄ ልወስዱኝ ነው ፕሮፌሰር እርሶ
በአውሮፓ የተማሩ ወይንም ወደ ውጭ የተመለከቱ በኢትዮጵያ ዘመን ሐሳብ ያመነጩት ወይንም ሐሳብ የነበራቸው ምሁራን ይተቻሉ። ከነጋድራስ ገብረህይወት ባይከዳኝ አንስቶ እንደዚሁም እስከ አብዮታዊ ምሁራን ስተዋል ይላሉ። እርሶ እንደኔታ አስረሴ ነው ሰውያዱት እንደማ ያሞግሳሉ። ትበያ አክሱም መኑ አንተ የጻፉት ናቸው። የዘመን ሐሳብን ከሌሎች መማሩ ችግሩ ምንድነው? እንደ ጃፓን አይነቶቹ ቀደምም አንስተውታል። የሩቅ ምስራቅ አገሮች ያገራቸውን ሁኔታ አይቀየሩት ከሌላው በመመልከት አይደለም ወይ? ዕውቀትስ ዩኒቨርሳል ነው ከተባለ ምንድነው ችግሩ ከሌላ መውሰዱ? ለኢትዮጵያ ሌላ አማራጭ ነበር ወይ? እነዚህ እንግዲህ እስቲ እዚህ ላይ ደግሞ እሺ፣ በርግጥ እዚህ እንግዲህ ትችት ውስጥ ለምሳሌ ከውጪ ነው የምናመጣው የሚለው እኔም ራሴ አለሁበት፣ ራሴንም ነጻ አላወጣም ከዚህ። ግን በአንድ ሁኔታ ተገነዘብኩ፣ የምንሰራው በሙሉ ዲሰንተሪንግ ከኛ ውጭ የወጣና ወደዛ የሚመለከት እና ስለዚህ ብዙ ችግሮቻችንም ከዚህ ሊመጡ ይችላሉ። ምክንያቱም አገሩ ላይ የተመሰረተ እውቀት እየገነባን አይደለንም ከሀገሩ የሚመነጭ። አዎ እውቀት እንግዲህ ያው ሁለንተናዊ ነው ይባላል፣ ግን ይሄ ራሱ አሁን በጣም በጣም ጥያቄ ውስጥ ነው ያለው። ምክንያቱም የትኛው ነው የአውሮፓን ሁለንተናዊ የምንለው? ታዲያስ የሌሎች ውስጥ አመለካከት ምን ሊሆን ነው የሚለው ተነስቷል። እና ስለዚህ እንደ ድሮ ዝም ብለን ብቻ የለም አንድ አይነት አመለካከት ነው ብቻ ልንል አልችልም። አፍሪካ የራሳቸው አመለካከት አላቸው፣ አረቦች የራሱ አመለካከት እና አሁን ተለውጦ ኤዥያን ፊሎሶፊ፣ አራብ ፊሎሶፊ፣ አፍሪካን ፊሎሶፊ እና እንደዚህ አይነት ተቀባይነት ያገኙ አመለካከቶች ናቸው። እና ምን ነው የምታስረጁ ያኔ የእነሱን ልዩነት እንዴት ነው ከምዕራቡ የሚለዩት በማለት እና በዚህ ጊዜ ያኔ እውነትም የራሱ የሆነውን ታያለች። ግን እንግዲህ ትልቁ አስቸጋሪው ነገር ምንድን ነው? ይህን በምትሰሪበት ጊዜ ራሱ ከዚህ ከወሰድሽው ፍልስፍና ከምዕራባዊ ፍልስፍና መላቀቁ ነው። በጣም አስቸጋሪ ነው። በጣም አስቸጋሪ እንደው ተለየውም ትንሽ ስታስቢው ያው መሆኑን ታየዋለሽ። እዛ ውስጥ ገብተሻል። ና ይሄ ትሬኒንግ የሚጠይቅና እንደው የጋራ ጥረት ምሁራን መሰብስሎ እንደ አንድ አይነት አመለካከት በተቻለ መጠን በሂስና በግለ ሂስ እየተደረገ ሊገነባ የሚችል ነው እንጂ እንትን አንለውም። እና ዋናው ደግሞ ይሄን ሊያደርግ የሚችልን ቅብቅብታ ነገለኩት በቋንቋችን ስንጠቀም ነው። በውጭ ሀገር ቋንቋ ፍልስፍና የምንሰራ ከሆነ ወደዛው ነው የምንሄደው። ከወረስኑ ቋንቋውን የሚናገረው ፈላስፋ ነው፣ ወደዛ ነው የምንሄደው። ስለዚህ ብዙ ብዙ ገና ያልተሟሉ ነገሮች አለ። ለዚህ ገና ነን እኮ እኛ አፍሪካ በሙሉ ኮሎናይዝድ ሆኖ እኛ አልሆንም የሚለው ከፍተኛ የተሳሳተ አመለካከት ነው። እኛ ምንም ዋናው ነገር ምክንያቱም በፖለቲካ አልተያዝን ይሆናል። ነገር ግን አእምሯችን ተይዟል። ምንም ያንን ዲኮሎናይዝ ማድረግ ያስፈልጋል ነው ያንን እሱ ካልተደረገ በራስ መቆም በራስ ማሰብ ከንቱ አመለካከት ነው። ስለዚህ ወደ ውስጥ መመልከት ያስፈልገናል በሚለው ነው። አዎ አዎ። እና ጥረት ነው ሁሉ ያለ በሙሉ ያደርገዋል ማለት አይደለም፣ ግን ጥረቱ መጀመር አለበት። እና ይህ በኋላ እየተከማቸ የአንድ ሰው ስራም ሊሆን አይችልም፣ የብዙ ስራ መሆን አለበት። እና ሪተርን ቱ ሶርስ ማለት ያስፈልጋል። ለነገሩ ረጅም ዓመት የኖረ እንግዲህ ህዝብ ነው፣ አገር ነው። እንዴት ኖረ? ምን እውቀት ነበረው? እንዲህ የሚለውንም መፈለግ ያስፈልጋል ነው። በእኔ አንድ ምሳሌ ያናል ነገር ቀብታም ማለት እንደሆነ አላውቅም፣ ብቻ ምሳሌ አሁን ይሄ ኢትዮጵያ ውስጥ ጥጋብ በጣም በጣም ከፍተኛ ቦታ ያለው ነው። ጠገበ ሲባል በቃ ለኢትዮጵያኖች የሚሰማው ነገር አለ እና ሌሎቹ ጋር ላይሰማቸው ያለ አይመስለኝም። ፈረንሳይ ጋር ምሳሌ ያለ አይመስለኝም። እና በጣም እንትን ማለት አሁን አሜሪካኖች በቀላሉ ራስን ሽጥ ይሉሻል። እኛ ድንግን ደግሞ እንዲህ ያንን ነገር አንችልም፣ በፍጹም ያቅተናል። እና ራስን ከፍ ከፍ ማድረግ ነውር ነው፣ ነውር ነው። አሁን ሳሌ ብዙ ጊዜ አሜሪካን እንትን ውስጥ ሰውን አፍጠሽ ማየት በደንብ ማየት አለብሽ፣ አይ ኮንታክት የሚሉት አለ አይደለም? ማየት አለብሽ። እኔ ጊዜ ፈጀብኝ ለመልመድ ሰው ላይ ማፍጠጥ። አሁን አልወድም አለበለዚያ ኮንፊደንስ የለውም፣ ኮንፊደንስ የለውም ምናምን ያስደግሞ ማክበሬ እንደሆነ ልግባባ አልቻልንም። ጥጋብ የሚለው ነገር ቤት ውስጥ ልጅ እንኳን ያው ብዙ ጊዜ ወንዶች ልጆች ናቸው፣ በቃ ጠገበ የሚባለው የሆነ የጉርምስና ስሜት። አዎ፣ አለቃውን አጣ ነው፣ እግዜርን አጣ ነው፣ ማን የበላዩ እንደሆነ ጠፋው ነው። እና በሆድ ነው እንግዲህ እንትን ያሉት፣ አይ ሆድሽ ሲጠግብ በቃ
የሞላሽ ይመስልሽና በቃ ምንም ከኔ በላይ ምንም የለም እምቲ ይመስላልና እሱ ደግሞ በቃ የጥፋት መጀመሪያ ፈጣሪሽን ማወቅ ነው እና ቀደም በቀምታም እንዳሉት ጊዜ ራሱ ለምሳሌ የጊዜን ተፈራረቀነት መቀበል የእግዚአብሔርን ፍላጎት መጠቀም ነው እና የግድ ያወጣሻል ያወደሻል እንደሱ ነው ምንም ምታገዩ ነገር ትንሽ እንደ ፕሮቴስታንት ነገር አለው ተወስኖ አለው ያገም የሚቻል አይመስለኝም በደንብ እዚህ ላይ በሙሉ አፍ ባልናገርም እንደምሳሌ ሲዩም እግዚአብሔር ከት ነው የማጣው እሱ ለምሳሌ አሁን እግዚአብሔር የሚመጣ ሲዩም እግዚአብሔር ደግሞ ያንድ ዘር ብቻ አልነበረም በሙሉ ትግራይም አማራም ሲዩም እግዚአብሔር ነበረ ግን በቃ የዚህ የመጠራት ነገር እግዚአብሔር እኔን ያል እያየ ነው እና ደግሞ መርጦኛል ግን ወዲያው ደግሞ ወደ ጥጋብ ትሄጃለሽ አይሽ እንግዲህ ልኩን እንዴት ነው የምትጠብቂው ነው ትልቁ ችግር ይሄ ነው የንጉሶችም ሆነ የባለስልጣኖችም ሆነ በቃ ፖለቲከኞችም ሆነ ጥጋቡን እንዴት እንትላ ከጥጋብ አመልጣለሁ ነው አሁን መንግስቱ አለባንም ታሪክ ውስጥ ያው እንደዚህ ነው መጀመሪያ በጣም ጥንቁቅ ነበር በሚያቱም ስለሚያቀ ገና ተቀባይነት አላገኘም ምን አገኘም በኋላ ግን ስሰት መስራት ጀመረ ያው ወደቀ እቺን ይውሃልክ ከየዋልኩን አለማወቅ እሱ ነው እና ይሄ በቃ እንደው አረባክ ተው የሚባለው ሁሉ ልክህን ወቅ ነው ልክህን ወቅ እና ልክህን ማወቅ ደግሞ የአይቲንክ የኢትዮጵያ ገሩ ገብ ዋና መሰረቱ ይመስለኛል ፕሮፌሰር ይሄ አሁን ሰርቫይቫል ኤንድ ሞደርናይዜሽን የሚሉት መጽሐፉ ላይ እንደ አገር መቆየት ቀድምም እንደዚህ ጫርፍ ብሏል ያሳብ ለመቆየትና እንቆቅልሽ ነው ይላሉ እርሱ ለማደግና ይሄ የመቆየት እንደ ሀገር አንዱ ነው የመቆየት ነገር ይሄንን ሐሳብ እንዳፍታቱ ፈልጌ ነው ሀገርን በሰርቫይቫል በሚለው ሐሳብ ብቻ ማየት ይቻላል እንግዲህ አው እዚህ ላይ ያልኩት እንግዲህ የኢትዮጵያ ልዩነት ምንድነው ከሌሎቹ ምንድነው ሪሊ ስናው ይሄ ነው አንድ ተካታይ መንግስት ለብዙ ዘመናት ቀጥሏል የሌላ ሀገር እንዲህ አይነት ነገር የለም ጃፓንም እንኳን ብዙ ተጥሏል እኛ ትንሽ ጊዜ ተቋረጠው ይሄ ልክ እንደ ዘመነ መሳፍንት የሚባለው እሱ እንትን አለ ያው እንግዲህ ይሄ ልክ እንደ ሞንደረገ ቴዎድሮስ በድሮ በሲዩም እግዚአብሔር ነው የመጣው ተነሳው እና እንደገና ማስቀመጥ አለበት ብሎ እና ምንድነው ያቆየው እንዴ ምንድነው ያቆየው ይሄ ይገበላል እንዴ ለምን አንጠይቅም ሚስጥሩ እኮ ልናገኝ እንችል ይሆናል እና እንደዚህ በውጣውረድ ለምሳሌ እንደዛ የእስላም ሃይማኖት ሁሉ እንደዛ ተስፋፍቶ ኃይለኛ በነበረበት ጊዜ እቺ እንደ ደሴት ተረፈች እዛ ውስጥ ምክንያቱም በሙሉ ክርስቲያን የነበሩት አገሮች በሙሉ አንድ ባንድ ወደ እስልምና ሄደዋል ምንድነው ምን አስቻለው የሚለው ተገቢ ጥያቄ ነው እና የመሰረቱን ምንድነው አንድ ምክንያት ሊኖር አይችልም ያው ብዙ ምክንያቶች መኖር አለባቸው እነዚህን ምክንያቶች ማወቅ ሚስጥር ሊነግረን ይችላል ወደፊት ደግሞ እኛ ምንቀጥልበት መንገድ እና የነበረው ስርዓት የነበረው አመለካከት ብዙ ጊዜ በቃ ይሄ የተቋቋመው ፊውዳሊዝም ቢሉታል እሱ ፊውዳሊዝም ማለት መሰለኝም ብቻ ምንሽ የነበረው የስርዓት በሙሉ ሊያቆየው የተዘጋጀ እንደነበር የማቆየት ችሎታ እንደነበረው ግልጽ ነው እና እኔ እነሱን ነው ማወቅ መጀመሪያ የፈለኩት እና ግን ይህም ሆኖ ታዲያ ምን ነው ስል ኃይለ ሥላሴ ብዙ ነገር ለወጡ ለምሳሌ አሁን እኔ አንዱ ትልቁ የምከራከርበት ይሄ ክልላዊ መንግስታት ነበሩ ያን እንግዲህ አዲስም ነገር አይደለም እንደውም አንዱ ቀርምታ ሲናገር ፌዴራሊዝም ለኢትዮጵያ እኮ ጨርሶ አዲስ አይደለም ንጉሠ ነገሥት ነበረ እና ንጉሶች ነበሩ በየቦታው እና የነሱ ጃንሆይ የተቀበሉት የፈረንሳይን ሞዴል መሰለኛ እና በዘመናዊነት እና በቃ አንድ የተማከለ መንግስት መኖር አለበት ሁሉን የሚቆጣጠር የሚለው በዛ አመለካከት ሄደው እነዚህ ክልላዊ መንግስታትን በሙሉ አፈረሷቸው ብዙዎቹን ወደ አዲስ አበባ ተጠሩ ድሮ የነበራቸውን ወታደር በሙሉ እንትናሉና በቃ አንድ ወታደር ብቻ ነው ያለው ተባለ በዛ መሰረት እንትናለና ያኔ ምንድነው መድከም መጣ ከዚህ ማልፎሳቸው አልጋራሽ የሚሉሉ እንትናውጡ ኮንሰፕት ወራሽ አለ ስለዚህ ሌላው አይከራከርም ነው ሲዩ መግዝር እኔ ጋር ብቻ ነው አለው አየሽ
ትልቅ ሽፍት ነው እሱ። አዎ እና ትግሬውም ወጣ ሌላውም ወጣ ከዚህ እንግዳ እንዴት ነው ያኮ የኢትዮጵያ እንግዲህ ስትን ዙፋን ማለት እንደ የስልጣን እንትኑ ምልክቱ እንዳንድ ወንበር ተቀምጦ አንድ መሃል ላይ ባዶ ብቻውን የሆነ ወንበር እና ማን ነው እዛ ላይ የሚወጣው ነው ነው እና ከተጋደልን ትንጋ አሸናፊ ነው እዛ ላይ የሚወጣው የሚለው እሱ በጣም በጣም ለመኖር ለመቀጠል በጣም በጣም የሚጠቅም ሁሉም እየተመኘው እንዲቆይ እየተመኘውና የሱዩመ እግዚአብሔር ነኝ ስካለ ድረስና እዛ ላይ መውጣት ስካለው ድረስም ብዙ የመገንጠል የምንም ነገር ስሜቱም ላይ መጣ ይችላልና ሁሉን ያካፍላል ሁሉን እንትን ይላል ያወዳደራል የሚለው አመለካከት በጣም እሱ እንትን ነበርና ያው ይሄ በማለት የነበረው ስርዓት ይቀጥል ማለት ሳይሆን አንዳንድ ነገሮችን ግን ምንድነው ጠንካራ ያደረገን ምንድነው እስካሁን ድረስ ያቆየን እነሱን እንዴት እናቆያቸው ወይም እንዴት ዘመናዊ እናደርጋቸው ለሚለው ጥያቄ ከመግባት ይልቅ ወደ ሌላ ሄድና ፓርቲ ተከለከለ ምን ተባለ ያው ከዛ ወዲያ ያው ወሳኙ ኃይል ተማሪ ሆነና ያው የት እንደወሰደን እናቃለን እንጂ ፓርቲዎች ተፈቅደው ይሆን ኖሮ ወደዚህም ደርስም አይመስለኝ ነበር ትንሽ ዴሞክራሲ አይነት ትንሽ ነው ጽንስ ይኖር ነበር እድሎች ነበሩና ተጠቀምንበትም ነው አዎ ተጠቀምንበትም እና ይሄ ነው በአጠቃላይ ሳይሆን እንግዲህ ያው የወሰኑ አቅጣጫ ወደ ዘመናዊ ለመሆን የወሰኑ አቅጣጫ ጥሩ አልነበር አዳከመን ነው እና ደግሞ ያው በጣሊያን መሸነፋችን በጣም ለኔ እሱ ወሳኝ ነው አምስት አመት ነው ይለኛል አምስት አመት በቂ ነው ሁለተኛ ደግሞ ከዛ ወዲያ እንግሊዝ መጣ ከዛ ወዲያ አሜሪካን መጣ ነጻነታችን ከዛ ጊዜ ጀምሮ አጥተናል አላገኘንም ስለዚህ እንደ ኢትዮጵያዊ ቀኛል ተገዛንም ስለዚህ እኔ ብዬ የሚለው ምናቱም ቀኝ ግዛት ዝም ብሎ የፖለቲካል ብቻ ሳይሆን ያመረው ዋናው ያመረው ነው እና ይሄንን ነውኛ እንደውም ጭራሽ ቀኝ ግዛት አልነበርንም ያን ስናወራ ለነጩ በሩን በሙሉ ከፈትንለት እና ትምርታችን በሙሉ ከነሱ የተረጎመ ነው ያወጣነው ትምርት በሙሉ እና መጠንቀቅ እንኳን አልፈለግንም ምክንያቱም አኛ ነጻነን እና የኛ ነጻነት ህልም ነው የለም ሄዷል እኮ ከሄደ ቆይቷል ያንን ስንገነዘብ ነው አሁን ወደ ራሳችን መመለስ የምንችለው ነው የሚሉት እና ሌሎቹ ለምሳሌ አፍሪካ ሀገሮች ይሄንን ያቃሉ ቀደም ብለው ከኛ ለዚህ ነው እነሱ አፍሪካን ፊሎሶፊ ምናምን የሚሉ ነገር የጀመሩት ቀደም ብለው ምናቱም እንደሱ ዲኮሎኒዜሽን የሚለው ሜንታል ዲኮሎኒዜሽን የሚለው ለነሱ በጣም ትርጉም ነበረው አሁን በተለይ ነሴዘር የሚጻፉት ምናምን በሙሉ ይሄንን ነው እንትን የሚለው እና እንዴት እንደተያዙ እና በቃ እዚህ የውጪው የነጩ አምልኮ ልባችን ውስጥ እንዳለ ስለሚታየኝ ነው እኔና ብዙ ጊዜ እነሱ አውቀውታል ስላወቁ ይበልጥ ለመታገል ሞከሩ ግን አሸንፈዋል ማለት አይደለም እኛ ግን ስላላወቅነው ዝም ብለን ከፍተን አስገባንና ያው ውጤቱን እያየኑ ነው እና ይወለኑ የተማረው ህዝብ አፕሩትድ ነው ማለት ስር የለውም ኢትዮጵያ ውስጥ ተነቀለ ነው እና ከዚህ ወዲያ እንግዲህ የማይሆኑ አመለካከቶች ሁሉ በየጊዜው ቢመጡ መገረም የለብንም ሰው ያብሳል አሁን ሁሉ ያኔ የሚያው ተማሪ በሙሉ ቻይናንና ሶቪየት ዩኒየን ነበር ሌላው ደግሞ የሚያው አሜሪካን ነበር የነበረ እሱ እንትኑ ግጭቱ ሁለቱም ያው ነው ወላውጥ ግን አሁን ሌሎቹ ሀገሮች ለምሳሌ ቻይናን አንዳንድ ጊዜ እንደምሳሌ ይነሳል የነሱ ለዚህ ያበቃቸው አሁን ላሉበት ደረጃ ያበቃቸው ቁጭት ነው የሚሉ ሰዎች አሉ እና እኛ ወደዛ እንድንሄድ እንደ ወደ ቁጭቱ እንድንሄድ ምን መደረግ አለበት ይላሉ ፕሮፌሰር እነሱ እኮ አሁን የነሱ የያዙት ስርዓት አሁን የቻይና ስርዓት አንደኛ ዲሲፕሊኑን ያለውን የድሮ ዲሲፕሊን እንዳለ ተጠብቀውታል ለምንድነው አሜሪካኖች እና ሌሎችም ሄደው እዛ ኢንቨስት የሚያደርጉት ቻይና? ቢኮዝ ይቀሉ ሰራተኛ እንዳለ ስለሚያቁ ነው እና ህብረተሰቡ እንዳለ እንደተጠበቀ ነው እና በዚህ በጣም ውጤት ያመጣሉ በዚህም የተነሳ ብዙ እንዴ እነሱ እንግዲህ ይሄ ትናቸው ላይ ከኮንፊሽኒዝም የመጣ በሙሉ ብዙ ላይቱና እንትኑ እንዴት እንደሚወርድ ምናምን በዚህ በብዛት እንትን ስላሉ እሱ ሁሉ ተጠብቀው ነው እነሱ እዛ ላይ ነው የመሰረቱት ማማው እኮ ውጪ ሞቶ ያቅም እና ደንበኛ እኮ የራሱ የቻይና ሰው ነው እኮ ፕሬዝደንትና እቺን አንድ ሁለት ቦታ የሌሊን መጻፍ አነበበ
ብቻ በዛ ብቻ አይደለም የሄደው እንትን አለ ጋንዲ አንዱ ለምሳሌ የሞከረው ነገር ጋንዲ በብዛት እንዴት እንዲያ ወደ ራሳችን እንዲያን እንመለስ ነው እና ብዙ ሙከራዎች አሉ እና አሁን ቻይና ያው ያምሳም የእንትናን ብንወስድም የነ ሳውዝ ኮሪያን መሳሰሉትን ሀገር ብንወስድ ታይዋን ምናምን ብንወስድ ያው ከሚሊተሪ ዲክታተርሺፕ ቀስ ብለው ወደ ዲሞክራሲ እና እነሱ ለምሳሌ አሁን ምንድነው እንዴት ነው አሁን እነዚህ ሀገሮች ለማደግ የቻሉት ሲባል አንድ መልስ ያለው ይመስለኛል እሱ ምንድነው ያኔ የነበረው የኮሙኒዝም ፍርሃት እንግዲህ ማለትም ኮሙኒዝም ያሸነፈ በቃ በብሉ ሊያጥላልቀው ነበር እና እንዴት እናቆም ነው ያሉት ምክንያቱም ኮሙኒዝም ከመጣ ራሱ ገዢ መደቡ ይጠፋል ስለዚህ እንዴት ሰርቫይቭ እናደርጋለን እንዴት ነው ይሄንን እኛን እንትን የመደብ ስርዓቱን የምናድነው ስለዚህ ስራ በመፍጠር ኮሙኒዝም ሊያሸንፈን የሚችለው ስራ ሳይኖር ድህነት ሲበዛ እና ሰው ያኔ ወደዛ መመልከት በተሻለ ነገር አለ ብሎ መመልከት ይበለ እና አሁን እኛ ራሳችንን ማሳደግ አለብን ቶሎ በእድገት ነው ኮሙኒዝም ሊዋጋው የምንችለው በጾነት አንችለው ያው አሜሪካንን ማሸንፏል እና ስለዚህ እኛ ጋር እንዳይመጣ ህዝቡ ወደዛ እንዳይመለከት ማድረግ አለብን እና ይሄው ማሳደግ አለብን ብሎ እነዚህ ብዙ ጊዜ የሚያስቸግሩ ጀነራሎች አገር የማሳደግ እንትን ውስጥ ገቡ ለነሱ ጥቅም ነው የአገር ፍቅርም እናም ላይሆን ለራሳቸው የራሳቸው ቦታና ስፍራ ለማዳን ነው አሜሪካኖችም ይሄ ነገር ገባቸው እና ወዲያው መጡና ባህል ኢንቨስት አደረጉሳ ቆመ ኮሙኒዝም መቃ የሚፈልገው አጠፋ ወዲያው ኮሙኒዝም ወደቀ መቃ ተሸነፈ አለ እና ይሄ ነው ስለዚህ ይሄ የሰዎች የመኖር ፍላጎት የሰርቫይቫል የምለው በጣም በጣም የእድገት መሳሪያ ሊሆን ይችላል በእውነት አንድ ነገር ለማቆም ከፈለግን ፍራት ላይ ካለን ያንን የሚያስፈራንን ነገር ለማቆም ዘመናዊ መሆን አለብን ብለን ከተነሳን እሱ ነው እኛም ያኔ እንደገና ጣሊያን ይመጣል ጎበዝ አሁን ደግሞ የባሰ ታጥቆ ነው የሚመጣብን በተለይ ደግሞ ኤርትራን ይዟል ከዛ ወታደሩ መልምሎ ይመጣል ብለን ካሰብን አይ እንግዲያውስ ይሄ መሬት ምናምን መቆፈር እዛ ሳይሆን ጭሰኛ ማስቀመጥ ሳይሆን እኔ እዚ አዲስ መንግስት ፈልጋለሁ እና አጼ ቴዎድሮስ እንደመከሩት መድፉን ስሩልኝ እዚህ ሀገር አምሳሌ አጼ ቴዎድሮስ ግልጽ ነው በደም ገብቷቸዋል ግን እንግሊዝ ገደላቸው መድፉን እዚህ እናስራ እዛ ላይ እኔ ሳት ነው የሚሉት ከርሶ የምታደምጡት የቅዳሜ ጨዋታን እንግዳ ዝግጅት ነው። የዛሬ እንግዳችን ፕሮፌሰር መሳይ ከበደ ለረጅም ዓመታት ፍልስፍናን ያስተማሩ መምህርና ተመራማሪ ናቸው። ፕሮፌሰር ስነ ጽሁፍን ልብ ወለድን ስነ ግጥምን በስራዎቹ ላይ እንደ ፍልስፍና ምንጭ ይጠቀማሉ። አፈወርቅ ገብረ ኢየሱስን ጸጋዬ ገብረ መድኅንንም እንደዚሁ በፍልስፍናው ስነ ግጥም አለ በግጥም ውስጥ ፍልስፍና ይኖራል አዎ በደንብ አለ እንጂ በደንብ አለ ግን አጥርቶ ማውጣት ያስፈልጋል ፍቹን እንግዲህ ያ በመናቀው ለምሳሌ የፍልስፍና ጥያቄዎች ምን እንደሆነ እናቃቸዋለን እና ብዙ ጊዜ እንትኑ ገጣሚው ሳቅ ነው ሆን ብሎ አይደለም እና እዛ ውስጥ አንድ ነገር ሲናገር ያኔ ማውጣት ይቻላል እና እንዲህ ማለቱ ነው በፍልስፍና አንጻር ተብሎ መታየት ይችላል እና በአፈወርቅም በምንም ብዙ የሰራሁት ነገር ነው ለምሳሌ አሁን ሰው እኔ አፈወርቅን ስላልፎርቅ ስላልሽ ነው በጣም በጣም የሚገርም ታሪክ ነው እሱ ያለው እና የሀገሩን ፍቅር እዛ ድረስ ሄዶ ጣሊያንን ተመኘ ምናቱም አየው የፊውዳሉ ምንም ነገር እንደማይሰራ አገሪቷን እንትን ከትክንት ለማለት በቃ እኔ ብዙ ጊዜ ስሰማ ጣሊያን እንኳን እሱ መጣ እንጂ ያለዛ አንድ መንገድ አይሰራም ነበረ ይላሉ የድሮ ሴቶች እናንትን ሳዳመጥ አሁን አትሊስት በአምስት አመት ውስጥ ወደፊት ብዙ ሄደናል እና ሲባል እኔ ሰማ ነበረ ብዙ ጊዜ እና ምንድን ነው የሚሉት ይሄ ነው እኛን ሰራውም ነበረ እነሱ ሰሩት ቀኝ ገዥውን ተመኘ ነው አዎ እና አፈወርቅ የደረሰበት ትራጀዲ ይሄ ነው ለሀገር ፍቅር ነው እንዲህ ያደረገው ብዙ ሰዎች አፈወርቅ ገብረ ኢየሱስን ባንዳ ነው የሚሏቸው እንግዲህ እሱማ ነጻ ሆኖ እኮ ነው አለማየት ነው እኔ ግን በደንብ አጥንቸዋለሁ በቃ በጣም የሚያሳዝን ነው በግልጽ የሚያሳዝን ነው ግን እዚህ ድረስ ሄደ
እሱ ስለ ኢትዮጵያ ያለው ግሩም ነገር ነው። ብዙ ነገር በጣም ጥሩ ነገር ነበር የሚሰው። ግን ይሄ ከሚሊ ጋር የተቋቋመውን ስርዓት ጠልቶታል። ምክንያቱም ምንም ለውጥ አያመጣም ነው። በቃ ዝም ብሎ እዛው ከጭሰኛ እየነጠቀ የራሱን እንትን እያለ ለውጥ አያስፈልግም። ከዛ በኋላ ደግሞ ዘራፌ ወይ ያዙ ይልቀቁኝ፣ ማን ነው የሚችለኝ ምናምን ምናምን። አየህ ነው ምንም አውሮፕላን ሲመጣ ምንድን ነው ማን ነው የሚችለኝ? በቀስት ልንመታው ነው። እና ያኔ ቶሎ ብሎ ጣሊያን የመጀመሪያ ጊዜ እንደተባረረ ቶሎ ብሎ ወደ እንትኖችን ሞክረዋል። ሚኒሊክም ተማሪ ቤት ከፍተዋል፣ ምን ብለዋል። ግን መኳንንቱ አልተከተለም ጨርሶ አልተከተለም። ምን ያስፈልገናል? በቆምንበት እንችላለን። ጣሊያን እንደሆነ ሁለተኛ ይመጣም። ይኸው መጣ፣ አምስት ዓመት ገዛ። ከዛ በኋላ ደግሞ እንግሊዝ ተተካ። ጃንሆይ እኮ በእንግሊዝ ኃይል ነው የገቡት። ከዛም በኋላ ለማስወጣትም ብዙ ፈተና እንደነበር ብዙ በወቅቱ የነበሩ ሰዎች ይናገራሉ። በጣም እና እሱም ሲሄድ ደግሞ ያው አሜሪካን መጣ እና በዚህ አሜሪካኖቹም ሲሄዱ ራሻኖች መጡ። ራሻኖች መጡ። አልተመቸንም። የሚወዱት ግጥም አለ ከጸጋዬ ከጸጋዬ ገብረመድህን ረሳሁት። በጣም ቆይቷል። ግን ግጥም ይጽፋሉ። አንዴ አግኝቸው ነበር አሜሪካን ሀገር፣ ትንሽ አግኝቸው ነበር። ኦልሬዲ ትንሽ ታሞ ነበር መሰለኝ እና ትንሽ ከደከመው በኋላ ትንሽ አወራን እና በኋላ ወዲያው ሰማሁ እንጂ ረስቸዋለሁ። በጣም እርስዎ ግን ግጥም ይጽፋሉ? ግጥም ጽፌ አላውቅም። ግጥም ጽፌ አላውቅም። ማንበብ ይወዳሉ? አዎ ጥሩ ግጥም ሲሆን ነው። እና እንግዲህ ያው ብዙ እንግዲህ የፈረንሳይ ገጣሚዎችን ነው የማነበው በብዛት የነበረው። እንግሊዝኛንም በጣም በጣም ጥሩ ገጣሚዎች አሉ እና ወደ ኢትዮጵያ ደግሞ ሲመጣ እንዲሁ ትዝ አይሉኝም። አሁን ቆየ፣ በጣም ቆየ። ቅድም ኤሜሴዘር ብለው ነበር። ኤሜሴዘር እሱ ስለማስተምሮ ነው ትዝ ያለኝ። አፍሪካን ፊሎሶፊ ውስጥ አስተምራለሁ ስለ ኤሜሴዘር። አንድ ኃይለኛ ግጥም አላቸው አደለ? ሪተርን ቱ ዘ ሶርስ። በጣም ሴንጎርንም አስተምር ነበረ። እሱም ብዙ ግጥም አለው፣ ኔግሪቱድ የሚባለው ፍልስፍና እና ለዚህ ነው ማስታወሳቸው የነበረው እነሱ ስራ ማስተማራቸው። በቅዳሜ ጨዋታ የእንግዳ ዝግጅትን እያቀረብን ነው አድማጮቻችን። የዛሬው እንግዳችን ፕሮፌሰር መሳይ ከበደ የፍልስፍና መምህርና በርካታ ጽሑፎችን ያሳተሙ ተመራማሪ ናቸው። የመጀመሪያውን ክፍል የእንግዳችንን የፕሮፌሰር መሳይ ከበደን ጨዋታ ያቀረብንላችሁ ነበር። እዚህ ላይ ፋታ እንወስዳለን፣ ሙዚቃ እንጋብዛችኋለን። ተመልሰን ግን ሁለተኛውን ክፍል ይዘን እንመጣለን። ያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ።